ጤና ይስጥልኝ እንግዲህ ዛሬ ዘጠነኛው ጥያቄ ላይ ነው ያለነው ትላንትና በስምንተኛው ቀን ጥያቄ ላይ በጣም ብዙ ጥያቄዎችን ለመመለስ ሞክረናል እንግዲህ ስለነሱ ያላችሁን ሪአክሽኖች እናያለን ለዛሬ ግን አንድ ጥያቄ ነው ጠቃሚ ነው ይሄ ጥያቄ ብዙዎቻችሁ ነው ብዬ አስባለሁ ጥያቄያችን ዲቲ ይባላሉ እና የሳቸው ጥያቄ በእንግሊዘኛ ስለቀረበ ዝም ብዬ አነባዋለሁኝ ያው እንዳቀረባችሁት መንገድ እናነበውና ከዛኛ ወደ አማርኛ እንተረጉመዋለን እና ምንድነው የሚሉት Hello Dr Mehret my name is Daniel Tesema I'm really grateful and happy for all your work and commitment to help us in different platforms ይላሉ I was your follower since I was a high school student which is before 10 years ago and your programs at National Theatre and Eliana Hotel helped me a lot to challenge my personal standings on different issues As well, I almost looked up most of your sermons in addition to your books, Silal. So my question is, as I was following and learning from you and other people like you for many years, but I'm not changed as I was expected to be, I think, Ilal Bakanaf. I've read many spiritual and secular books and listened to many podcasts which can help me to grow holistically, but still I kind of forget what I have learned and I live out my own life. Even if I'm very happy, dedicated and respondent to learn the sessions, I forgot most of it overnight or days. So can you give us some techniques or ways to live out what we have learned, to practice what we have gained and to recall and help others what we have read and see daily ilalu. እና መጨረሻ ላይ አመስግነው ነው የሚጨርሱት እንዲሁም በጣም እዚህ ላይ የማይናገሩ ግን ብዙ ያዳመጡ የሚጠቀሙ ተመልካች አድማጮች ስላሉ በጥቂት ሰዎች አስተያየት ብቻ ዲስካሬጅድ እንዳይሆኑ ብለው እኔንም ያበረታታሉ እንግዲህ እኚህ ተመልካቻችን የሃይስኩል ተማሪ ነበሩ አሁን እንግዲህ 10 አመት ሲደመርበት እንግዲህ በ20ዎቹ መጨረሻ ወይም አጋማሽ በኋላ ያሉ ወጣት ተመልካች ናቸው የሳቸው ጥያቄ ምንድነው የወሰድኩትን ያህል ወደ ህይወት አለወጥኩትም ምንድነው ችግሩ ነው እንግዲህ በአጠቃላይ ከማነበውና ከማየው ብዙ ብስለት ያለው ሰው ሪፍሌክት ማድረግ የሚችል ነገሮችን ራስን ማየትና ነገሮችን ማጠናት ክሪቲካሊ ማየት የሚችል ሰው ነው ማየው እንግዲህ ብዙ ጊዜ ምን የሚባል ነገር አለ እነዚህ አይነት ክሪቲካል ሰዎች ራሳቸው እንዳላደጉ ያያሉ ራሳቸውን ክሪቲካሊ ማየት የማይችሉ ሰዎች ደግሞ ከኔ በላይ ላሳር ይላሉና አንዳንዴ የዚህ ትንሽ በቃ ምንድነው ማድረግ ያለብኝ የሚለው ነገር የመጀመሪያው ነገር በጣም ክሪቲካል ሆነው ሊሆን አይችልም ወይ ብዙ አድገው ተለውጠው ሊሆን ይችላል የሚል እይታ አለኝ ስለዚህ ምናልባት እሱን ማየት ይኖርቦታል ለምሳሌ እኔ አሁን እድሜ 50 ሞልቷል እና እርሶ ሜቢ 26 27 ከሆነ ገና ብዙ አመታት አሉ ከፊቶት እና ራስዎትን የሚያነጻጽሩት ከምን አይነት ሰው ጋር ነው የሚለውን መመልከት አስፈላጊ ነው አንዳንድ ሰዎች ራሳቸውን ብዙ እድሜ ፈጅተው ደክመው በተለያየ መንገድ ከሰሩ ሰዎች ጋር በማነጻጸር ሁሌም ራሳችን ወደ ኋላ እንደቀረልን እናስብ ስለምንችል ራስን ከማንጋ በማነጻጸር ነው ይሄንን የምንለው የሚለው ነገር ስላለ ራስን የማወዳደር ነገር ድንገት ካለ እሱም ምክንያት ሊሆን ይችላል ለዚህ ስሜት ሌላው ነገር ምንድነው እሱ የምንኖርበት ዓለም በጣም በፍጥነት ተለዋዋጭና የሚያቀርብልን ተግዳሮት እኛ ካለን ነገር በላይ ስለሆነ ሁላችንም ስትራግል ያያረግን ነው የምንኖረው ቴክኖሎጂ ፈጣን ነው ዓለም ፈጣንና ብዙ ነገር እንደጠበቅነው አይሆንም ስለዚህ ምንም እንኳን ያያደግንም ቢሆን የምንወዳደረው ዓለም ከኛ በላይ ፈጣን ስለሆነ አንዳንዴ እንደዚህ አይነት ስሜት ሊሰማን ይችላል ሌላው ነገር ያላዝነው ነው እንጂ ያዝነውን ማናይ ከሆነ በረከታችንን ማንቆጥር ከሆነ የደረስንበትን ነገር አይተን ተመስገን በዚህ እድሜ እዚህ ጋር ደርሻለሁ ብለን ማናስብ ከሆነ የቀረን ነገር ሁሉ ጊዜ ከያዝነው ነገር ይበልጣል ስለዚህ በቀረን ነገር መሳቀቅ ወይም ደግሞ ጉድለታችን ላይ ማተኮር ሳይሆን በያዝነው ነገር አመስጋኝ መሆን ጥሩ ነው ሌላው ምናልባት እዚህ ነገር ላይ ማየት ያለብን ነገር ምንድነው በደምሳሳው እንደዛ ማለት ሳይሆን ምን ኤሪያው ነው በህይወቴ ያልተለወጥኩት የግንኙነት ህይወቴ ነው የሥራ ህይወቴ ነው የትምህርት ህይወቴ ነው ማህበራዊ ኃላፊነቴ ነው መንፈሳዊ ህይወቴ ነው ብለን ቁጭ ብለን በማየት የጎደለን ላይ መስራት በአንድ ነገር ላይ ጎሎናል ማለት በሁሉም ላይ ጎሎናል ማለት አይደለም ሌላ ምናልባት የመጨረሻ አርግ የማየው ምንድነው በጣም ብዙ ማቴሪያሎችን ኮንሱም የምናረግ ከሆነ ለኛ
በዛ ሁሉ ለማደግ ሰውነታችን አይበቃም ሂዩማኒቲያችን ማለት ነው እና አንዳንድ ጊዜ ኮንሱም ከምናረጋው ቀንሰን ያወቅነው ነገር ወደ ህይወት ለመተግበር መሞከር ይጠቅማል የሚል ሐሳብ አለኝ በአጠቃላይ ግን የኔ ኢምፕሬሽን ከጥያቄዎትም በመነሳት የዛሬ 10 ዓመት ሃይ ስኩል ሌቭል ላይ ካሉ በአብዛኛው እድገቶት ጤነኛ እንደሆነ ነው የማስበው ፐርፌክሽን አይቻልም ግን ኤክሰለንስ ይቻላል ግን ሰዎች ፐርፌክሽንን ሲፈልጉ ነው ወደ ኤክሰለንስ የሚደርሱት ማለት ፍጽምና ባይቻልም ፍጹም መሆንን ደግሞ የሚወዱ ሰዎች ወደ ልህቀት ይመጣሉና የዛ አይነት አስተሳሰብም ስላልሎት ሊሆን ይችላል እንግዲህ ለዛሬ የዚህን ጥያቄ መልስ እዚህ ላይ ላቁምና ለርሶ መልካም እድል እመኛለሁ በተለይ እንደዚህ አይነት ማቴሪያሎች በጣም የምትጠቀሙ ሰዎች ሁሉንም ነገር በህይወቴ ዛሬ ካልተከበርኩት ማለት አያስፈልግም አንዳንድ ዕውቀቶች ደስ ስለሚሉ አይምሮ ስለሚያሰፉ ነው እንጂ ግድ ስለምንሆናቸው ነገር አይደለም ለምሳሌ ብዙ ስለ ስፔስ እናጠናለን ግን ስፔስ ላይ እንሄዳለን ማለት አይደለም በህይወትም ላይ እንደዛ አይነት ዕውቀቶች አሉ አይምሮ ለማስፋት የምንጠቀማቸው ዕውቀቶች አሉ ስሜታችንን ለመኮርኮር የምንጠቀማቸው ዕውቀቶች አሉ ከሌሎች ሰዎች ጋር ለመግባባት የምንጠቀማቸው ዕውቀቶች አሉ ደግሞ ለመሆንና ለመኖር የምንጠቀማቸው ዕውቀቶች አሉ ስለዚህ ዕውቀቶቻችንን ትንሽ ከፋፍለን ማየት ጥሩ ነው አለዚያ ራሳችንን ደግሞ ይሄን አልሆንኩም ብለን አስጨናቂዎች እንዳንሆን ስለሚያስፈራ ነው እንግዲህ ይሄን ያልካልኩኝ ለዛሬ ይበቃል ሆፕፉሊ ትንሽ የሚረዳ መልስ ይመስለኛል ካልሆነም እንግዲህ ወደፊት ደግሞ ይሄንን እንጎበኛለን እስከዛው እንግዲህ በሰላም ቆዩኝ ነገ ደግሞ ሌላ ጥያቄ ይዘን እንመጣለን ደህና ቆዩ